ተማሪዎች ዛሬ እንግዲህ የምናየው ፐርሰንት ምን ማለት እንደሆነ ነው ከጥያቄ እንጀምር ይሄ ሐሳብ በደንብ እንዲገባን ምን ይላል shade 20% of the square below ይለናል ወይም ደግሞ ከስር ያለውን የካሬ ምስልን 20% ቀለም ቀቡ ይለናል በመጀመሪያ ፐርሰንት ማለት ምን ማለት ነው ይሄ እንግዲህ እቺ ምልክት ትታያቸዋል እዚህ ጋር ትንሽ የክብ ከዛ እዚህ ጋር እንደዚህ የሚያቋርጣት መስመር እና እዚህ ጋር ደግሞ ትንሽ የክባለች ይሄ እንግዲህ ፐርሰንት በመባል ፐርሰንት እየተባለ ነው የሚነበበው እዚህ ጋር በአማርኛም ጽፌዋለሁ ፐርሰንት ብዬ ፐርሰንት ማለት ራሱ ምን ማለት ነው ፐርሰንት ማለት ፐር እንደ ከ ማለት ነው ሰንት ማለት ደግሞ መቶ ማለት ነው ስለዚህ 20 ከመቶ የሚለውን ሐሳብ ይሰጠናል ማለት ነው በነገራችን ላይ ይሄ ሰንት የምትለዋ የእንግሊዘኛ በእንግሊዘኛ እንበላት እንጂ አመጣጧ ከላቲን የሚባል የድሮ የአውሮፓ ቋንቋ ነው እና ይሄ ቃል ራሱ ትርጉሙ መቶ ማለት ነው ምናልባት ሴንቸሪ ሲባል ሰምታችሁ ሊሆን ይችላል ሴንቸሪ በእንግሊዘኛ ይሄ ማለት ምዕተ ዓመት እንደማለት ነው ምዕተ ዓመት ይሄ ማለት ያው መቶ ዓመት እንደማለት ነው አይደለም መቶ ዓመት ስለዚህ እቺ ሰንት የምትለው ቃል መቶ የሚለውን ሐሳብ የምትገልጽ ቃል ናት ማለት ነው አሁን ወደ ጥያቄያችን እንመለስ ጥያቄው የሚለን shade 20% of the square below ወይም ከስር ያለውን የካሬ ምስልን 20% ቀለም ቀቡ ነው የሚለን እንግዲህ ይሄኛው ነው ካሬያችን እና ይሄው ካሬ ራሱ ወደ ትንንሽ ካሬዎች ተቆራርጧል አይደለም ለትንንሽ ካሬዎች ተቆራርጧል አሁን ለስንት ትንንሽ ካሬዎች አሉ ወይም ደግሞ ስንት ትንንሽ የአራት ማዕዘኖች አሉ እስቲ እንቁጠራቸው በአግድም በኩል በጎን በኩል 1 2 3 4 5 6 7 8 9 10 አለ ከዛ ደግሞ ወደ ታች ስንቆጥር 1 2 3 4 5 6 7 8 9 10 ስለዚህ 10 ጊዜ 10 በጠቅላላ 100 ነው ያለን እና ከዚህ እነዚህ እንግዲህ 100 ይሄ ትልቁ ካሬ 100 ቦታ ወይም ለ100 ትናንሽ ካሬዎች ስለተቆራረጠ አንድ ካሬ እቺኛዋን አንድ ትንሽዋን ካሬ እንኳን ቀለም ብንቀባት ይሄ ማለት 1% ነው አይደለ ከመቶዎቹ አንዷን ብቻ ስለቀባን ማለት ነው እቺ 1% ናት እኛ ግን የተጠየቅነው 20% ነው ስለዚህ 20ዎቹን ነው 20 ትናንሽ ካሬዎችን ቆጥረን ነው መቀባት ያለብን ማለት ነው ስለዚህ 20ዎቹን በቀይ ባደርጋቸው ከይን ይሄን 1 2 3 4 5 6 7 8 9 10 አደረኩኝና እንግዲህ አሁን ከዚህ እስከዚህ 10 ከሆኑ ከዚህም እስከዚህም 10 ይሆናሉ ስለዚህ 10 ሲደመር 10 20 ይሰጠኛል ማለት ነው ስለዚህ አንድ መስመር እንደገና ወደ ታች እንደዚህ አድርጌ ለቀባ ወይም በደንብ እንዲቀባልኝ በእንደዚህ አይነት ሁኔታም ልቀባ እችላለሁ አይደል እንደዚህ አድርጌ ቀባሁት አሁን እንግዲህ ያው በደንብ እንደተቀባ አርጋችሁ ሰሉትና ብዙ ሰዓት እንዳልወስድ እዚህ ጋር ስቀባ እንግዲህ አሁን ጥያቄውን መልሰናል ማለት ነው ከ100 ይሄ እንግዲህ ሙሉ 100 ቢሆን 20ውን ቀብተናል ወይም የትልቁን ካሬ 20% ትቀብተናል 20% ማለት 20 ከመቶ ወይም 20 በመቶ እንደማለት ነው